እንዴት በአጭር ጊዜ ውስጥ ፍሮንቴንድ ዲቨሎፐር መሆን ይቻላል? ሰላም ጋይስ እንዴት ናችሁ? ዌልካም ቱ ማይ ቻናል። በዛሬ ቪዲዮ ላይ እንዴት በቀላሉ እና በአጭር ጊዜ ጎበዝ ፍሮንቴንድ ዲቨሎፐር እንድንሆን የሚያስችሉንን 8 ወሳኝ የሚባሉ ስቴፖችን ከመጀመሪያው እስከ መጨረሻው ምና ይሆናል። በመጀመሪያም የፍሮንቴንድ፣ ባክኤንድ እንዲሁም ፉል ስታክ ዲቨሎፐር ልዩነታቸውን እንመልከት። ከስሙ እንደምንረዳው ፍሮንቴንድ ዲቨሎፐር ማለት የዌብሳይታችን ወይም ደግሞ የአፕሊኬሽኖቻችን ከፊት የምናያቸው ነገሮች ዲቨሎፕ የሚያደርጉ ሲሆን በዋነኛነት ዩዘር ኢንተርፌስ ወይንም ዩአይ የሚባሉን ነገር የሚሰሩ ናቸው። ዩአይ ማለት ከፊት የምናያቸው ነገሮች እንደ በተን፣ ኢሜጅ፣ ቴክስት እና ሌሎችም ሲሆኑ እነዚህ ጋራ የፍሮንቴንድ ዲቨሎፐር ስራ የሚሆነው አይነታቸውን፣ ውበታቸውን እንዲሁም የተስተካከለ ሌአውት በተለያየ ስክሪን ሪዞሉሽን እንዲይዝ ማድረግ ይሆናል። በአንጻሩ ባክኤንድ ዲቨሎፐር ጋር ስንመጣ እኛ ማናያቸው ነገሮች ነገር ግን ክላይንት ሳይድ ላይ ብቻ በመሆን ከዳታቤዝ ጋር ኢንተራክት ማድረግ እና የተለያዩ ሎጂኮችን እንድናከናውን ማድረግ የሚያስችሉን ነገሮች የሚሰሩልን ባክኤንድ ዲቨሎፐሮች ናቸው። ባክኤንድ ሮድማፕ በቀጣይ ቪዲዮ ስለምሰራላችሁ ዲቴይል አልገባበትም። ስለዚህ አንድ ሰው ፍሮንቴንድ እንዲሁም ባክኤንድ አንድ ላይ መስራት ከቻለ ፉል ስታክ ዲቨሎፐር እንለዋለን። አንድ ሰው በቀላሉና በአጭር ጊዜ ፍሮንቴንድ መማር ከፈለገ ይህንን ሮድማፕ መከተል ይኖርበታል። በመጀመሪያ እንዴት ኢንተርኔት ይሰራል የሚለውን ነገር ማወቅ ይኖርበታል። ለምሳሌ HTTP ምንድነው? DNS ምንድነው? እንዴት ይሰራል? ሆስቲንግ ምንድነው? እንዲሁም ብራውዘሮች እንዴት ነው የሚሰሩት እና የመሳሰሉትን ነገሮች ከተማርን ስለ ዌብ ዲቨሎፕመንት ቤዚክ የሆነ እውቀት እንዲኖረን ያግዘናል። ይህም በአማካኝ ከ1 እስከ 2 ሳምንት ሊፈጅብን ይችላል። ሁለተኛ HTML። ስለ ዌብ ዲቨሎፕመንት ቤዚክ ነገሮችን ከተማርን በኋላ HTML መማር ይጠበቅብናል። HTML ማለት ሃይፐር ቴክስት ማርክአፕ ላንጉዌጅ ማለት ሲሆን የሚጠቅመንም ዌብሳይቶቻችን ላይ የምናያቸው እንደ ጽሁፎች፣ እንደ በተኖች እንዲሁም የተለያዩ የምናያቸውን ኤሌመንቶች ለመስራት የሚያግዙን ሲሆኑ ይህንንም አንድ ሰው ለመማር በአማካኝ ከ1 እስከ 2 ሳምንት ሊፈጅበት ይችላል። ሶስተኛ CSS። ከHTML ቀጥሎ CSS እንማራለን። CSS ማለት ካስኬዲንግ ስታይል ሺት ማለት ሲሆን በHTML የሰራናቸውን ኤሌመንቶች ውበት ወይንም ስታይሊንግ እንዲኖራቸው ያደርግልናል። ለምሳሌ የተለያየ አይነት ከለር፣ ሌአውት፣ ፎንት ሳይዝ የመሳሰሉትን እንሰራበታለን። ይህንንም ለመማር በአማካኝ ከ2 እስከ 4 ሳምንት ሊፈጅብን ይችላል። አራተኛ ጃቫስክሪፕት። HTML እና CSS ብቻ በመጻፍ ዌብሳይቶቻችን ኢንተራክቲቭ ማድረግ አንችልም። ለዛም ነው ጃቫስክሪፕት ያስፈልገን። ጃቫስክሪፕት በአሁኑ ሰዓት ላይ በጣም ፖፑላር ከምንላቸው ፕሮግራሚንግ ላንጉጆች ውስጥ አንዱ ነው። ስለዚህም JS ተጠቅመን ዌብሳይታችን ላይ የተለያዩ ኢንተራክሽን እንዲኖሩ ማድረግ እንችላለን። ለምሳሌ በተን ስንነካ አለርት እንዲሰጠን እንዲሁም ሌሎችን። ጃቫስክሪፕት ስንማር ብዙ ነገሮች በውስጡ ስላሉት በመሃል ግራ ልንጋባ እንችላለን። ስለሆነም በአማካኝ 2 ወር ብንማር ቤዚክ የሆነውን አንደርስታንዲንግ ሊኖረን ይችላል። ከላይ ያየናቸውን HTML፣ CSS እንዲሁም ጃቫስክሪፕት ብቻ ተምረን በዚህ ሰዓት ላይ ፍሮንቴንድ ዲቨሎፐር ነኝ ለማለት ያስቸግራል። ምክንያቱም በአሁኑ ሰዓት ላይ ስራ የሚያቀሉ ብዙ አይነት ቴክኖሎጂዎች እየመጡ ስለሆነ። ስለዚህም ቀጣይ እነሱ የምንማር ይሆናል። ነገር ግን እሱን ከመማራችን በፊት አንድ መማር ያለብን ቱል አለ። እሱም ጊት ይባላል። በአሁኑ ሰዓት ላይ ብዙ ሶፍትዌሮችን ስንሰራ በቲም ነው የምንሰራው። እንዲሁም ዲቨሎፕመንት ላይ ያለን የተለያዩ አይነት ስህተቶች ያጋጥሙናል። እነዚህን የተሳሳትናቸውን ነገሮች ቀድሞ ወደ ነበረው ስቴጅ እንድንመልስም ያግዘናል። በአንጻሩ GitHub የተሰኘው ፕላትፎርም በቲም ኮላቦሬት አድርገን እንድንሰራ ያግዘናል። ይህም ከ1 እስከ 2 ሳምንት ይፈጅብናል። በቀጣይ የምንማረው ፍሬምወርኮች ወይንም ላይብራሪዎች ይሆናሉ። ለምሳሌ ሪያክት፣ አንጉላር፣ ቪው፣ ስቬልትኪት የመሳሰሉት ናቸው። በአሁኑ ሰዓት ላይ ብዙ ተፈላጊነት ያለው reactjs የሚባለው ላይብራሪ ብትማሩ ሰጀስት አደርጋችኋለሁ። reactjs የጃቫስክሪፕት ላይብራሪ ሲሆን የሚጠቅመንም ፍሮንቴንድ ስንሰራ የተቀላጠፈና ኢፌክቲቭ እንዲሆን ያግዘናል። ይህንንም ለመማር እስከ 2 ወር ሊፈጅብን ይችላል። ከዚህ በመቀጠል ለCSS ፍሬምወርክ እንደ ቡትስትራፕ ወይንም ቴልዊንድ የመሳሰሉትን ብንማር አሪፍ ይሆናል። እኔም ቴልዊንድ እንድትማሩ ሰጀስት አደርጋችኋለሁ። ቴልዊንድ ማለት ሞባይል ፈርስት ዩቲሊቲ ቤዝድ የሆነ ፍሬምወርክ ሲሆን
ይህም ዲቨሎፕ ስናደርግ በጣም ሰዓት ይቆጥብልናል። አንድ ሰው ይህንን ለመማር ከ1 እስከ 3 ሳምንት ሊፈጅበት ይችላል። በመጨረሻም የሰራነውን ኮድ ቴስት ማድረግ ይኖርብናል። በአሁኑ ሰዓት ከአውቶሜትድ ቴስቲንግ ፖፑላር ከሚባሉት ቱል ውስጥ አንዱ ጀስት የሚባለው ነው። ይህንንም ለመማር ከ3 እስከ 4 ሳምንት ሊፈጅብን ይችላል። ስለዚህ አንድ ሰው ፍሮንቴንድን ከ6 ወር እስከ 7 ወር ማስተር ማድረግ ይችላል። በመጨረሻም ፍሮንቴንድ መስራት ላይ ኮምፎርታብል ከሆናችሁ ራሳችሁን እና ጊዜውን ከቴክኖሎጂ ጋር አፕዴት ማድረግ ይኖርባችኋል። እነዚህንም ቴክኖሎጂዎች በአጭር ጊዜና በቀላሉ መማር ከፈለጋችሁ ሰብስክራይብ ማድረጋችሁን አትርሱ። በቀጣይ በባክኤንድ ዴቨሎፕመንት ሮድማፕ እስከምንገናኝ ድረስ ሰላም ሁኑ።